This is Global Health Tube. Subscribe, share, like, and comment the channel and get an updated infos always. የምሳ ግብዣ ነበር ያመጡ ቤታችንና እሷ ማምኔና ጓደኛዋ ሻል ጓደኛ የዛሬ ስንት ለምንድነው የዛሬ ስንት አመት ነው አሻም ቾኮሌት ለልጆች እንደዚህ ነው ትልቅ ፕሮግራም ነበረች በክፍለ ከተማ ውስጥ አዛዛን ጊዜ ነው ጓደኛዋን አየሁ ማሜን ግን አሁን በሻሜ ቤት ውስጥ ዝግጅት ነበር አየችኝ ጄናው ተሳዘነችኝ ውስጥ ደም ደግሞ ይዛኔ ተገናኝ ነው ሜክሲኮ ዛሬ መጀመሪያ ከማና ጋሽታም እኔ ግን ያገኘሁሽ እንትን ነው ማሜ ቤት አበበ ምክላ ሲሉ ቤታቸው ግን እንትን ላይ ተዋውተናል እዛ ሜክሲኮ እና ሜክሲኮ ይሄ እንትኑ ጋር ዊክቸሩን ዊክቸር ወይ አዎ ልክ ነሽ የእንትኑ እሱ ነው አውስ ያንተስ ነው እኔ እኮ ለዛ ነው እስከመጥኩት አሁን ራሱ ጠይቄ አንድ ስከሳች ነበረችና የሜሮን ነው ተባለ ደውዬ ቸርዜ አንድ ወጣት እሺ በጣም ተቸገረ ሰው ካለ ላክ በእናትሽ ለሁሉም ሰው ነገር ያ ነበር እኮ እኔ ለሰው መች ተፈው ይችላል ነው ምክንያቱም ለሱ አይሆን አንቺ ነሽ አይሆን ባባዬ የቱጋት ያለ መሰለሽ ካሳንቺስ አዲስ ጉዞ ምንድን ወስጃለሁ አልሽ እንጂ አዲስ ጉዞ ደግሞ ምን ሆነ መሰለኝ እንደዚህ ኮስት መጭታ ያለሽ እንደውም ብረቱን አውላልቀን ነው እስከምትደርሽ እንደዚህ አርግና ይሄ ወገቡ አየር ላይ ነው አለ እንዴ ለክቶ አይደል እንደሚሰጥ ለክቶ ነው ግን ለሱ አሁን እንዴ ቀጣጎ የሚይዘው አይደል እንትና ጋር ማለት ነው ማሞ በለቲና አዲስ ጉዞዎቹን ቀይሩ ካለሽ ለጂ አልተመቸኝም ይቸሩባችሁ ያለሽ አንድ በይ አለበለዛ ደግሞ ሌላው ይቸሩባችሁ ከሆነ ደግሞ እንትኑ ጋር ነው ባለው ኮማን አባ ካሳንቺስ እስቲ ንገራትና ታራ ማንገዱ ነው አዎ ሲያምር አንቺ ሞባይል በጣም ነው የሚቀርጸው የአዲስ አበባ መንገዳችን ያሳን ቱሪስት ልትሆን እንደ አዲስ አበባ ውስጥ በመተድበት አዎ እንዴ ልክ ነው ነው እንደውም እዚህ አካባቢ ንግግር ብሎ ሮጡ ነው አዲስ አበባ ከተማችን ምንድን ነች ለማለት ሰው በጣም ይቸግራል መኪና መሄጃ አጥቷል መኪናና ሰው እንኳን አልተመጣጠነ አንደኛ በሰው ብዛት መኪና ቢገባ መንቀሳቀሻም የለም ግን አይደለም መንገድ ነው የሌለው እንጂ መኪናማ ከሚጠበቀው በታችን ነው መኪናውን ኢትዮጵያስ መኪና የለም መንገዱ ነው መንገድ ነው እንጂ እንትኑ አሁን ወደኛ ሰፈር የመኪና ሰው መሻገር ላይ መኪና ይሄዳል መኪና ሰዎችን ለማሻገር መኪና ድርዳ ትንሽ ፈቅርና ደግሞ አሁን ባቡሩ ሻገር ላይ ይቆማል እንደዚህ አንቺ ደስ የሚስገባሽ ሰፈራችን ሰላም ነው ሰፈሬ ጀምኔ ተከራችን ሰፈሬ ያ ሲም አልካድ ነው ሰፈር ነው
የካይ ምንም ብዙ ተመስገናዱ እውነት ይኸው 7 አመት ፈጀ 7 አመት ነው አሁን እንደውም ትንሽ የተንቀሳቀሰልኝ እንትኑ ላይ ነው ይሄ ለሚኩራ ወረዳ 8 የቦሌዎች እሱ ላይ እንትን ብላኛለች ግን በቃ ለምንድን ነው ቤት እንዲሰጥሽ እስካሁን ቆየሽ አለችኝ ቆየሽ ምናምን ስለዚህ ወደፊቱ ራሱ ባለፈው ይሰጥሻል አንቺ እግዚአብሔር ባደረገው የተሻለ ለምን ከሁሉም ክፍለ ከተማ በእኛ ልጆች ላይ የካክፍለ ከተማ ግንዛቤ ያለው በጣም በእነዚህ ልጆች ላይ በጣም እነሱ በጣም ግንዛቤ ያላቸው ከዛ ቀጥሎ ደግሞ አዲስ ክፍለ ከተማ አዲስ አበባ ከዛ ውጭ ሌላ የኛቸው ከመጀመሪያ ታያቸው ይባየው ሰው አንድ ተማሪ ልጅ በደንብ ትዘርችና እንጂ እንደናት ማሚዛ እናት የሚቆነኛለች ልጅ ነው ዛሬ ማታ ስታለቅ ስላደረ ለምን ያው እነሱ ከሌለ የማይመቻቸው ነገር ብትቀባው ዳይስ በማንካው ፒያሳ የት ጋር ነው? ፒያሳ እንትን ትራንስፖርት የሚያዝበት አስኮ እዚህ ጋር ነው። እሺ አውቶቡስ አይ አውቶቡስ እንትን እዛ ነው ያለው። ወደ ላይ ነው ለካሱ እዚህ ምናረው ያ ወደዛ ፊት ለፊት ላይ ፊት ላይ ነው አለ ታክሲዎችም አሉ አይደል አሉ በታች በኩል ሰፈር የነበረውን ጠቅላላ ነሱት ፈረሰ የሚያፈርሱት ነገር ግን ህዝቡ ማፍረስ ነው ሰዓቱ ሬዲዮ ምኑ እዚህ ጋር የነበረው መነጽር ቤቶቹ ወንድ ነው ሴት ነው ወንድ አንተ እንዴት ነህ እዚህ ሰፈር ነው እሺ አውሻግረን አደረጃ This is Global Health Tube. Subscribe, share, like, and comment the channel and get an updated infos always.